Kyrie eleison, Kyrie eleison, Kyrie eleison. አሜን። ዛሬ ስለ ሰሙነ ሕማማት ወይንም ስለ ሕማማት ሳምንት በአጭሩ እንነጋገራለን። ይህ ማለት የክርስቶስን የሕማማት ሳምንት ጉዞዎች በአጭሩ እናያለን። ልዑል አምላክ ማስተዋሉን ያድለን ከአውደ ጥናት። ሰሙነ ሕማማት ወይንም የሕማማት ሳምንት ክርስቶስና የሕማማት ሳምንታት ከሆሳዕና እስከ ትንሣኤ ወይንም ከመጋቢት 22 ቀን እሁድ እስከ መጋቢት 29 ቀን ዕለተ እሁድ። የመጋቢት ወር ጥንተ ሰሙነ ሕማማት ይባላል። ማለትም የመጀመሪያው የሕማማት ሳምንት ማለት ነው። የመጋቢት ወር ጥንተ ሰሙነ ሕማማት ሲሆን ከመጋቢት 22 እስከ መጋቢት 29 ደግሞ ጥንተ ቀናት ናቸው። ይህ ማለት የመጀመሪያው የሕማማት ሳምንት ከመጋቢት 22 እስከ መጋቢት 29 ቀን ድረስ ነበረ ማለት ነው። ስለዚህ ጥንተ ስቅለቱ መጋቢት 27 ሲሆን ጥንተ ትንሣኤው ደግሞ መጋቢት 29 ቀን ነበረ። ይህ ማለት የመጀመሪያው ቀን ማለት ክርስቶስ በገሃድ በግልጽ የሕማማትን ሳምንታት በአካል ያሳለፈው ከመጋቢት 22 ቀን እስከ መጋቢት 29 ቀን ነበረ ማለት ነው። ስለዚህ እነዚህን ዕለታት እያንዳንዳቸውን በአጭሩ እናያለን። ይሄ ሲባል በእያንዳንዱ ዕለት ክርስቶስ ያደረገው ድርጊትና የተደረገበት ማለትም በእያንዳንዷ ቀን ክርስቶስ ያደረገውንና በክርስቶስ ላይም የደረሰበትን እንመለከታለን ማለት ነው። መጋቢት 22 ቀን ዕለተ እሁድ ክርስቶስ መጋቢት 22 ቀን እሁድ በአይሁድ ፋሲካ ዕለት ማለት ነው ከቢታንያ መንደር ወደ ኢየሩሳሌም በአህያ ውርንጫ ተቀምጦ ፍጥረት ሁሉ ሆሳዕና በአርያም ለወልደ ዳዊት እያለ የዘንባባ ዝንጣፊ እየቆረጠ ልብሱን ሳይቀር እያወለቀ በማንጠፍ ስነ ፍጥረት ሁሉ እያመሰገነው በግልጽ በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም ከተማ ገባ። ከዚያም ተመልሶ በቢታንያ አደረ። ባጭር ባጭሩ ነው የምነግራችሁ። ይህንን ማስረጃ የምታገኙት የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 11 ማርቆስ 11:1 ሉቃስ 19:29 ዮሐንስ 12:12 በአራቱም ወንጌላውያን ተጽፏል ማለት ነው።